ሰላም ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እኔ ነጻነት ነኝ። ዛሬ ደግሞ በአዲስ ቪዲዮ ተመልሼ መጥቻለሁ። ለዛሬ እንግዲህ የሚሆነው ቺክን ፓርሜዛን እንሰራለን። አብራችን ቆዩ። እንግዲህ ምግቤን ለመስራት የሚያስፈልጉኝ እቃዎች እዚህ ጋር አሉ። መጀመሪያ እንግዲህ ሽንኩርት ያስፈልገናል። አንድ ተለቅ ያለ ሽንኩርት አዘጋጅቻለሁ። ቲማቲም፣ ኦሬጋኖ፣ ኢታሊያን ሲዝኒንግ አለኝ። ሌላ እንግዲህ ክራሽድ ቶሜቶ፣ ነጭ ሽንኩርት፣ ጨው፣ ቁንደ በርበሬና ቶሜቶ ፔስት ናቸው። አሁን ወደ ስራው እንሂድ። እዚህ ጋር እንግዲህ ስራዬን ስጀምር መጀመሪያ ድስቴን አግልና ትንሽ ዘይት አደርጋለሁ። ዘይቴ ሞቅ እንዳለልኝ ሽንኩርቴን በመጨመር ስራዬን ጀምራለሁ ማለት ነው። እንግዲህ ሽንኩርቴ ትንሽ ካራመላይዝድ ሲሆንልኝ ሌላውን ነገር እጠቀማለሁ ማለት ነው። አሁን 2 ቲስፑን የሚሆን በርበሬ ተጠቅሜያለሁ። እንግዲህ በርበሬ ያው የቲማቲም የማቃጠል የመቆምጠጥ ባህሪውን ቀነስ ያደርግልናል። 2 ቲስፑን የሚሆን ደግሞ ቶሜቶ ፔስት ተጠቅሜያለሁ። እሱ ደግሞ ከለሩን ቆንጆ አድርጎ ያሳምርልናል ማለት ነው። በመቀጠል እንግዲህ የተከተፈ ቲማቲም አለኝ። 4 የሚሆን ከፍ ያለ ቲማቲም እሱን እጨምርና በደንብ አቁላለዋለሁ ማለት ነው። እንግዲህ እሱን ከድኜ ትንሽ በሰል ይልልኛል ማለት ነው። እንደምታዩት በጣም ቆንጆ የሆነ እየበሰለልኝ ነው። ደግሞ ነጭ ሽንኩርቴን ጨምራለሁ። ትንሽ ጨው አደርግና አቁላላለሁ ማለት ነው። ከዛን በመቀጠል ክራሽድ ቶሜቶ እጨምራለሁ ማለት ነው። ይህ እንግዲህ ክራሽድ ቶሜቶ ቆንጆ የሆነ ኳሊቲ ነው። ቆንጆ ነው። ክራሽድ ቶሜቶ ቆንጆ አይነቱ ነው። እሱን ፍሬሽ ክራሽድ የተደረገ ነው። በጣም ቆንጆ ነው። ከዛ በመቀጠል እንግዲህ ግማሽ ቲስፑን የሚሆን ቁንደ በርበሬ፣ ቲስፑን የሚሆን ኢታሊያን ሲዝኒንግ፣ ግማሽ ቲስፑን የሚሆን ደግሞ ኦሬጋኖ ተጠቅሜያለሁ ማለት ነው። አሁን እነሱን በደንብ አቀላቅልና እሳቴን ቀነስ በማድረግ እንዲበስልልኝ እተወዋለሁ ማለት ነው። ከዛ ደግሞ ሌላ ነገር እናደርጋለን ማለት ነው። አሁን እንግዲህ ቺክኔን ደግሞ በሁለት እከፍለዋለሁ ልክ እንደ ኮተሌት እንዲሆንልኝ ማለት ነው። እሱ እንደዚህ ያደርግና ከዛ ሲዝን አደርጋለሁ። ትንሽዬ ጨው እጨምራለሁ። ከዛ ቁንደ በርበሬን አድርግና አዳርሰዋለሁ ማለት ነው። በዚህም እንደዛው ጨውና ቁንደ በርበሬን በደንብ አድርጋለሁ ማለት ነው። እዚህ ጋር ደግሞ ዱቄት አለኝ። ግማሽ ካፕ የሚሆን ዱቄት፣ ትንሽዬ ጨው፣ ከዛ ደግሞ ብላክ ፔፐር ድጋሚ ተጠቀምኩ። እዚህ ጋር ደግሞ 2 እንቁላል አለኝ። እንቁላሌን እሰብርና በደንብ አድርጌ አረፋ እስኪወጣው ድረስ እመታዋለሁ ማለት ነው። እዚህ ጋር ደግሞ ፓርሜዛን ቺዝ አለኝ። እዚህ ጋር ደግሞ ኢታሊያን ብሬድ ክራምስ አለኝ። እነሱን ሁለቱን አንድ ላይ እንደዚህ አቀላቅላለሁ። ከዛ እንግዲህ ቺክኔን ኮት ማድረግ እጀምራለሁ ማለት ነው። እንደዚህ ያደረኩ ኤክሰስ የሆነ ዱቄት አራግፋለሁ።
ከዛ እዚህ ጋርም እንቁላል ውስጥ ከትቼ እሱንም ኤክሰሱን አራግፍና አሁን ደግሞ ወደ ብሬድ ክራምስ እከታለሁ ማለት ነው። እንግዲህ ፈጠን አድርጓለሁ ያው ተመሳሳይ ነገር ስለሆነ ያደረኩ ያለሁት በደንብ አድርጌ ኮት አደርገዋለሁ ማለት ነው። እንግዲህ እሱን አድርጌ ጨረስኩ። አሁን ደግሞ መጥበሻዬን አግልና በሚዲየም ሃይ ላይ አድርጌ ከዛ ቺክኔን አርጌ እንግዲህ ማብሰል ነው የሚጠበቅብኝ። እንግዲህ ማብሰለው ከ2 ደቂቃ እስከ 3 ደቂቃ አበስላለሁ ማለት ነው በሁለቱም ሳይድ። ሜክ ሹር ግን በደንብ መብሰሉን ያው ቺክን ያስፈራል። ወፈር ያለው ቦታ ላይ እኔ በቴርሞሜትር ቼክ አድርጌያለሁ። ከ165 ዲግሪ በላይ ከሆነ ያው በደንብ በስሏል ማለት ነው። ሜክ ሹር ደግሞ ድርቅም እንዳይልባችሁ አንደርኩክም እንዳይሆን ያው መጠንቀቅ ነው፣ ሳቱን ማስተካከል ነው። ልስልስ ብሎ በደንብ ከውጪ ክሪስፕ ሆኖ ውስጡ ቴንደር ሆኖ ሲበስል በጣም ቆንጆ ነው። አሁን እንግዲህ ቺክኔን እንደዚህ አርጌ አብስዬ ጨረስኩ። ቅድም ሳብላላው የነበረ ቲማቲም ሶሴ እሱም እንደዚህ ሆኖ ቆንጆ ሆኖ ደርሷል፣ በስሎልኛል ማለት ነው። አሁን እንግዲህ ፍሬሽ ፓርስሊ እጠቀማለሁ። ፍሬሽ ፓርስሊን ቆንጆ አድርጎ ያጣፍጠዋል። እሱን ከላይ እጠቀምና እንግዲህ ቆንጆ ሆኖ ደርሶልኛል። በዚህ ተጠናቋል ማለት ነው ሶሴ። አሁን እንግዲህ ወደ ኦቨን መክተቻችን ሰዓት ደርሷል። ስለዚህ ወደዛ እንሄዳለን። እዚህ ጋር እንግዲህ የላዛኛ መስሪያ ፓን አለኝ። እሱ ላይ ሶሱን አደርጋለሁ ከታች ልክ እንደ ላዛኛ በደንብ አድርጌ ሶሱን ከታች አደርግና ከላይ ደግሞ ቺክኔን በመደርደር አጠቀማለሁ ማለት ነው። ቺክኑ ከፍ ያለ ስለሆነ አልበቃልኝ፣ እንደምንም እንግዲህ አጠጋጋዋለሁ። ይበቃቸዋል። እንደሱ አረኩና አሁን ደግሞ ከላይ ምንም ሳልሰስት በደንብ አርጌ ሶሱን አረግበታለሁ። በዚህ አጋጣሚ ደግሞ ኦቨኔ 425 ዲግሪ ፋራናይት ላይ ኦሬዲ ኦን አርጌዋለሁ። ከዛ አሁን ደግሞ ሞzzarella ቺዜን ከላይ እንደዚህ አደርግበትና በደንብ አርጌ ለ15 ደቂቃ ኦቨን ውስጥ ከተዋለሁ ማለት ነው። አብራችሁን ቆዩ። እንግዲህ እንደምታዩት ፓርሜዛን ቺክኔ በጣም ቆንጆ የሚያምር ሆኖ በስሎልኛል። አሁን ከላይ ፍሬሽ ባዚል እያረኩበት ነው። በጣም የሚያምር የምፈልገው አይነት ሆኖ ነው የበሰለልኝ። አሁን እንግዲህ ዲሽ እናደርጋለን ማለት ነው። እንግዲህ ሶሴን ከታች አደርግና ሽታው ለነግራችሁ አልችልም። በጣም ነው ደስ የሚለው። ኦሬዲ ብሉኝ እያለ ነው። ልዩ ሆኖ ነው የደረሰው። በጣም ነው ደስ የሚለው። ቺዙ በደንብ እየተጎተተ የሚያምር ሆኖ ደርሶልኛል። እንግዲህ እስከዛሬ ሞክራችሁት ካላወቃችሁ ፕሊዝ ሞክሩት። በጣም
ቆንጆ የሆነ ለእራት ለምሳ መሆን የሚችል በአጭር ደቂቃ የሚሰራ ምግብ ነው። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። አዲሶች ሰብስክራይብ ማድረግ አትርሱ። Thank you so much. Bye.